እግዚአብሔር አምላካችንን አምላካችን ሆይ እናመሰግናለን እና ክብርሃለን። አንተ መልካም አምላክ ነህ። አንተ ቸር ጌታ ነህና ክብር ይሁንልህ። በመንፈስህ ዛሬ እንድታስተምረን በመንፈስህ ዛሬ እንድትናገረን በክብር ከኛ ጋር እንድትሆን የቃለ ምስጢርና እውነት እንዲገለጥልን ለሚሰሙትም ለምናገረውም ለኔ ጸጋን እንድሰጠን ጸልያለሁኝ። የልባችን በሮች ሁሉ ላንተ ይከፈቱ። የክብር ንጉስ፣ የክብር ጌታ፣ የክብር አምላክ የሆንክ አንተ የመንፈሳችን መድኃኒት ኢየሱስ ወደ ውስጣችን ግባ። ስራን አብጀን ቅረጸን። ለክብርህ ሁሉ ጊዜ እንገለጥና እንገኝል ዘንድ አግዘን በጌታ በኢየሱስ ክርስቶስ ስም አሜን። በክርስትና ህይወት ውስጥ እግዚአብሔርን ከማወቅ ጀምሮ ወደ እግዚአብሔር እስከ መጸለይ ድረስ በትምህርት የሚገኝ መንፈሳዊ ተሞክሮ ነው። ይሄንን እናገናኘው አንድ ህፃን ልክ የተወለደ ቀን ነው የሚያለቅሰው። የመጀመሪያው ነገሩ ለቅሶ ነው። ምናልባት ብዙዎቻችን ልጆች አሉን። ልጆቻችን ወደዚህ ምድር ሲመጡ ያለቅሳሉ፣ ድምጽ ያሰማሉ። ልክ እንደዚሁም እኛ በጌታ በኢየሱስ ክርስቶስ ዳግም ስንወለድ እግዚአብሔር የሰጠን ትልቁ ነገር በጸሎት ከሱ ጋር የምንገናኝበትን ነው። ሐዘናችንን፣ ደስታችንን፣ ልመናችንን፣ ምልጃችንን፣ አድናቆታችንን ሁሉ የምንገልጠው በጸሎት ነው እና ይሄ የጸሎት ህይወት ደግሞ በትምህርት እያደገ በጸሎት እያደገ ከመንፈስ ቅዱስ ጋር ባለን ህብረትና አንድነት እያደገ የሚመጣ ነው። በመነሻዬ ላይ እንዳልኩት የማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 13 ያለው አባታችን ሆይ እናንተ ግን እንደዚህ ብላችሁ ጸልዩ ነው ያለው። ጸሎት አስተምረን ሲሉት ሌሎቹ ጸሎት አላቸው ይላል። የሚገርመው ክፍሉን ስታነቡት ሌሎቹ ይጸልያሉ፣ የከሌ ደቀ መዛሙርት ይጸልያሉ፣ የከሌ ደቀ መዛሙርት ይጸልያሉ። እኛም ደግሞ ካንተ ጸሎት ጋራ አብሮ የሚሄደውን ጸሎትን አስተምረን ነው ያሉት ደቀ መዛሙርቱ። እና እናንተ ግን እንዲህ ብላችሁ ጸልዩ ብሎ ነው ያስተማራቸው። በዓለም ላይ ብዙ ሃይማኖት አለ። ሁሉም ሃይማኖቶች ጸሎት አላቸው። የኛን ግን ለየት የሚያደርገው ክብር ለእግዚአብሔር ይሁን ወደ ትንሣኤው ጌታ ስለምንጸልይ ነው። ሞቶ ወደ ቀረው ሳይሆን ከሞት በኃይል ወደ ተነሳው በትንሣኤ ስለተነሳው በኃይል ተነስቶ በእግዚአብሔር አብ ቀኝ ወደ ተቀመጠው ስለምንጸልይ ነው። ትልቁ የመጀመሪያው የኛ ልዩና ጉልበታም የሚያደርገው እሱ ነው። ሁለተኛው የኛን ጸሎት በጣም ጉልበታም የሚያደርገው መንፈስ ቅዱስ ከኛ ጋር ስላለ ነው። መንፈስ ቅዱስ ስንጸልያል አብሮን ይጸልያል፣ ያርምልናል፣ ያስተካክልልናል፣ ይመራናል፣ እንዴት እንደምንጸልይ ሁሉ ያስታውቀናል። ስለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 26 እኔ ስለጻፍኳቸው እኔው አነባቸዋለሁ። ሮሜ ምዕራፍ 8 ቁጥር 26 የእግዚአብሔር ቃል እንደዚህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል አዲሱ መደበኛ ትርጉም ምንድን ነው የሚለው? በቃላት ሊገለጥ በማይችል መቃተት ይማልድልናል የሚለው ወይም ይጸልይልናል ጌታ መንፈስ ቅዱስ። በቃላታችን ልንገልጠው በማንችለው ቃላት እንዲህ ነው በማንለው ነገር ስለ እኛ መንፈስ ቅዱስ ይማልድልናል። ሐዋርያው ጳውሎስ በተሰበረ ልብ በትህትና ልብ ለጸሎት ትልቁ ጉልበት ትህትና ነው። ለጸሎት ትልቁ ጉልበት በእግዚአብሔር ፊት ዝቅ ማለት ነው። ጳውሎስ እኔ የጸሎት ልምድ አለኝ፣ እኔ እንደዚህ አይነት ነገር አለኝ አይደለም እያለን ያለው ምንድነው? ጳውሎስ እንዴት እንድንጸልይ እንደማይገባን ባላወቅን ሰዓት ነው የሚለው። ባላወቅኩ ሰዓት ይሁን እንጂ ጌታ መንፈስ ቅዱስ ግራ ለመጋባት ትቶንም አያውቅም፣ ወደፊትም ግራ ለመጋባት አይተወንም። ምክንያቱም መንፈስ ቅዱስ ሊረዳን፣ መንፈስ ቅዱስ ሊያግዘን፣ መንፈስ ቅዱስ ወደ እውነት ሁሉ ሊመራን
ከኛ ጋር ስለሆነ እንዴት እንደምንጸልይ በማናቀበት ሰዓት እንኳን እንዴት እንደምንጸልይ በማይነገር መቃተት የሚቃተትልን ጌታ ነው። ስለዚህ ጸሎት ከመንፈስ ቅዱስ እየተማርን ከመንፈስ ቅዱስ ጋር አብረን የምንጸልየው ጸሎት ነው። የዛሬው አብይ ነገራችንም ዋናው ነገራችንም ማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ እንዳለው እንዴት እንደምንጸልዩ ላላወቁ ደቀ መዛሙርቱ እንዲህ ብላችሁ ጸልዩ ያለውን ሐሳብ ነው የምናየው። ጌታ ኢየሱስ በመድር ቆይታው በሶስት አመት በመድር ቆይታው ትልቁ አትኩሮቱ ምናልባት ዛሬ ከብዙዎች የተወሰደ አትኩሮት ምናልባት ዛሬ ብዙዎች ችላ ያሉት አትኩሮት ላይ ነበር የጌታ የኢየሱስ ክርስቶስ አትኩሮት። ጌታ ኢየሱስ ክርስቶስ የነበረው አትኩሮት አፍቃሪ አባቱ ላይ ነበር። አፍቃሪ አባቱ ላይ ትኩረት አድርጎ ነበር ይጸልየ ነበረው። አፍቃሪ አባቱ ላይ ትኩረት ሲያደርግ የእግዚአብሔርን ፍጹም ፈቃድ በመከተል ነው። ዛሬም እኛ በመንጸልይበት ጊዜ ወደ አፍቃሪ አባታችን በመንጸልይበት ጊዜ በፍጹም ፈቃዱ ውስጥ በእግዚአብሔር ፈቃድ ውስጥ ሆነን እንድንጸልይ በተለይ አዲስ ኪዳን መጽሐፍት ሰፋ ያለ ነገር ይነግሩናል። እንደምታውቁት የጸሎት የጌታ ጸሎት ይባላል። የጸሎት የደቀ መዛሙርት ጸሎት ይባላል። የተመቸነን መውሰድ እንችላለን። የደቀ መዛሙርት ጸሎት ደቀ መዛሙርቱ ሳይታክቱ ሊጸልዩበት የሚገባው ጸሎት። ይህንን ጸሎት ኢየሱስ ክርስቶስ የሰጣቸው በቃላቸው እንዲሸመድዱ አይደለም ወይም እንዲደጋግሙትም አይደለም። ይህን ጸሎት የሰጣቸው እንዲያውም ይሄ ጸሎት የተሰጣቸው ከከንቱ ድግግሞሽ እግዚአብሔር ሊጠብቃቸው ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ከከንቱ ድግግሞሽ ሊጠብቃቸው ይህንን የጸሎት ማኑዋል ነው የሰጣቸው። ይህ ማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ጀምሮ ያለው ጌታ ያስተማረን ጸሎት ማኑዋል የጸሎት ማኑዋል ነው። እንዴት መጸለይ እንዳለብን የሚመራን ነው። ምን ማለት ነው? ይህ ማለት ጸሎት እንደ ምሳሌ እንጂ እንደ ጸሎት መተኪያ አይደለም። የጸሎት ዓላማ እንዲገባን ነው። ስንጸልይ ጸሎት ዓላማችን ምንድን ነው? ሶስት ነገር ላንሳ። አንደኛ ጸሎት እግዚአብሔርን የምናከብርበት መንገድ ነው። እግዚአብሔር በጸሎታችን ውስጥ እንዲከብር ራሳችንን የምናዘጋጅበት ነገር ነው። ጸሎት በሰማይ ያለውን የእግዚአብሔርን ዓላማ በምድር ለመፈጸም የምንዘጋጅበት ነው። ጸሎት ሁለተኛው። ሶስተኛው የእግዚአብሔርን እርዳታ የምንጠይቅበት ነው። የእግዚአብሔርን እርዳታ የምንጠይቅበት ነው። ይህ ጸሎት የሚጀምረው በእግዚአብሔር አትኩሮት ላይ ነው። ቅድም እንዳልኩት የጌታ የኢየሱስ ክርስቶስ አትኩሮት በምድር በነበረበት ጊዜ በአባቱ ላይ ነበር። በአባቱ ላይ አባት ሆይ እያለ ነበር ይጸልይ ነበረው። ዛሬም የኛ አትኩሮት ሊሆን የሚገባው በእግዚአብሔር አጽንኦት ላይ። ይሄ ጸሎት የሚያደርጋቸው አጽንኦቶች እንዲህ ናቸው። አንደኛ ስሙ ላይ አጽንኦት ያደርጋል፣ የእግዚአብሔር ስም ላይ። ሁለተኛ የእግዚአብሔር መንግስት ላይ አጽንኦት ያደርጋል። ሶስተኛ የእግዚአብሔር ፈቃድ ላይ አጽንኦት ያደርጋል። ይሄንን በማስቀደም ነው ጸሎቱ ሊጀመር የሚገባው። የእያንዳንዳችን የጸሎት ህይወት የሚጀምረው ከእግዚአብሔር ስም፣ ከእግዚአብሔር መንግስትና ከእግዚአብሔር ፈቃድ ጋራ መሆን አለበት። እግዚአብሔር የተመሰገነ ይሁን። ሮበርት የሚባል የእግዚአብሔር ሰው ስለ ጸሎት እንደዚህ ብሎ ተናገረ። ሮበርት የሚባል የእግዚአብሔር ሰው እንዲህ ብሎ ተናገረ። ጸሎት አለ የሰውን ፈቃድ በሰማይ ለማስፈጸም ሳይሆን ዳሩ ግን የእግዚአብሔርን ፈቃድ በምድር ለማስፈጸም የሚረዳ ታላቅ ኃይል ነው አለ። በሰማይ ያለውን የእግዚአብሔርን ፈቃድ የምናስፈጽምበት ትልቅ መሳሪያችን ነው ጸሎት። ይህ ጸሎት እኛም የእግዚአብሔርን ፈቃድ መፈጸም እንችል ዘንድ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ባስተማረው እውነት ላይ እንድንቀጥል ያደርጋል። ጸሎቱ ሁለት አትኩሮት አለው። ይህ ጸሎት ማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 13
ሁለት አትኩሮት አለው። ሁለት አበይት ሐሳቦችን ያዘ ነው። የመጀመሪያው ክፍል ሙሉ ለሙሉ የሚያተኩረው በእግዚአብሔር ላይ ነው። በእግዚአብሔር ላይ ነው። በቃ እግዚአብሔር ነው። ቀደም እንዳልኩ ስሙ ላይ፣ መንግስቱ ላይና ፈቃዱ ላይ ጸሎታችን በዚህ መቃኘት አለበት። ሁለተኛ የሚያተኩረው ወይም ሁለተኛ ዓላማ አድርጎ ትኩረት አድርጎ የሚነሳው በእኛ ላይ ነው፣ በልጆቹ ላይ ነው። ይህን ቅድመ ሁኔታ ስናደርግ ነው እግዚአብሔር በጸሎታችን እያሳደገን ወደ ተለያየ የጸሎት ኃይል ውስጥ የሚያስገባል። እንግዲህ እያንዳንዷን ነገር አንስተን እንነጋገራለን። እስቲ ስድስቱን ሀሳብ ላሳያችሁና ወደ ዝርዝር ሀሳቡ ይሄዳለሁ። ስድስቱን ሀሳብ የመጀመሪያው እግዚአብሔር ላይ ያተኮረው ነው ብለናል። አንደኛ ስምህ ይቀደስ የሚል ሀሳብ አለ። ይሄ ራሱን የቻለ ነገር አለው። ስምህ ይቀደስ። ሁለተኛ መንግስትህ ትምጣ የሚል ነው ትኩረቱ። ሶስተኛ ፈቃድህ ትሆን። ይሄ የመጀመሪያው ስለ እግዚአብሔር በሰማይ ያለን ነገር ነው የሚነግረን። ሁለተኛው ክፍል ደግሞ ስለ እኛ በምድር ያለው ነገር፣ እንጀራ ስጠን፣ ይቅር በለን፣ አድነን ወይም ታደገን የሚል ሀሳብ አለ። የዚህ ጸሎት ትልቁ አትኩሮት የኛ የጸሎት ህይወት ወይም የጸሎት አቅጣጫችን ከጌታ ከኢየሱስ ክርስቶስ የጸሎት ህይወት ጋራ ለማጋመድ ነው፣ ለማሰናሰል ነው። ጌታ ኢየሱስ ክርስቶስ በጸለየው የጸሎት አቅጣጫ መስመር እኛም እንድንጸልይ ነው። በሱ የጸሎት ቅኝት ውስጥ ገብተን እንድንጸልይ ነው ጌታ ኢየሱስ ክርስቶስ ይህን ጸሎት ያስተማረው። እንደ ጌታ ኢየሱስ ክርስቶስ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ እየፈለገን እንድናገለግል እንድንጸልይ እንዲረዳን ነው። ጌታ እንዴት መጸለይ እንዳለባቸው ላልተረዱ ደቀ መዛሙርቶቹ ይህንን ጸሎት ይጸልዩ ዘንድ መከራቸው። ሁሌም የጌታ የጸሎት አትኩሮት በአባቱ ፈቃድ ላይ ነው። የምደጋግመው ሐሳቡ እሱ ስለሆነ ነው። የእግዚአብሔር ፈቃድ ላይ አንዳንድ ጊዜ እግዚአብሔርን የእኛን ነገር ብቻ የሚሰማ አድርገን እንወስደዋለን። ግን እሱ አይደለም። ፈቃዱ ላይ እንድናተኩር ጌታ ኢየሱስ ክርስቶስ ጸሎቱን ብንከተል፣ ጌታ ኢየሱስ የጸለየውን ጸሎት ቀረጋ ብለን ብንከተል፣ ፈቃድህ ይሁን፣ አንተ እንደምትወደው ይሁን፣ ፈቃድህ ይሁን፣ አንተ እንደምትወደው ይሁን በሚል ሐሳብ ላይ እኛም እዛ ውስጥ እንድንገባ። እዚህ ላይ አንድ ጥያቄ እናንሳ። የእኛስ የጸሎት አትኩሮት በምን ላይ ያተኮረ ይሆን? የሁላችንም ልንጠይቀው የሚገባን ነገር ነው። በምን ላይ ነው ያተኮረው ጸሎታችን? ምንድን ነው አትኩሮታችን? ራሳችንን ደስ ለማሰኘት ነው የምንጸልየው ወይስ ጌታን ደስ ለማሰኘት ነው የምንጸልየው? የእኛን ፍላጎትና ፈቃድ ለመፈጸም ነው የምንጸልየው ወይስ የጌታን ፍላጎትና ፈቃድ ለመፈጸም ነው? ጌታ እንዳስተማረን ያለው ነገር የኛ የጸሎት አጀንዳ ምን ሊመስል እንደሚገባ ሲነግረን የእግዚአብሔርን ፈቃድ በእግዚአብሔር ሐሳብ ውስጥ ሆነን እንድንጸልይ ያስተምረናል። እግዚአብሔርን ማዕከል ያደረገ፣ እግዚአብሔርን ሁል ጊዜ ከፊት ያስቀደመ፣ የእግዚአብሔርን ነገር ያሰበ ጸሎት እንድንጸልይ እግዚአብሔር ይፈልጋል። ይህ ጸሎት በነገራችሁ ላይ አንድ ደቂቃ ነው የሚወስደው። አንድ ደቂቃ። ይህን ጸሎት በአንድ ጊዜ ለመጸለይ አንድ ደቂቃ ብቻ ነው የሚወስደው። በጸሎት ውስጥ የተካተቱትን ሐሳቦች ግን ረጋ ብለን ስናጤናቸውና ስንመለከታቸው በጣም የገዘፉ ነገሮች አሉ። ስለዚህ ምን እናድርግ? ከዚህ ጸሎት ምንድን ነው የምንማረው? ከዚህ ጸሎት ምንድን ነው የምናስተውለው? በዚህ ጸሎት ውስጥ ምንድን ነው ጌታ ሊናገረን የሚገባው የሚለውን የመጀመሪያውን ሐሳብ አነሳለሁ። የመጀመሪያው ሐሳብ አንደኛው በጸሎት የእግዚአብሔርን ፊት መሻት። ስትንበረከኩ ቅድሚያው ልናደርግ የሚገባው ነገር ምንድን ነው? ወደ ጸሎት ስንሄድ የመጀመሪያው ነገር ምንድን ነው ስንል የእግዚአብሔርን ፊት መሻት። ምን ብለን ቁጥር 9 ላይ እንደዚህ ይላል። ምዕራፍ 6 ቁጥር 9 ላይ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ይላል ጌታ። ጸሎት አስተምረን ላሉ ደቀ መዛሙርቶቹ
የምታስቀድሙት የእግዚአብሔርን ፊት በመፈለግ ነው። አባቶቻችን ቅዱሳን ፊትህን ሳይ ክብርህን ሳይ እጠግባለሁ፣ ክብርህ ያጠግበኛል፣ ፊትህ ያጠግበኛል እያሉ የእግዚአብሔርን ፊት በጣም ይናፍቁ ነበር። ጸሎታችንም የእግዚአብሔርን ፊት በፈለገ በናፈቀ መሆን አለበት። ብዙ ጊዜ ጸሎታችንን የምንጀምረው በልመና ነው። አንዳንዶቻችን እግዚአብሔርን በመለመን ነው። ቶሎ ብለን ችግራችንን በመናገር ነው። ቶሎ ብለን ያስጨነቀንን ነገር በማሳየት ነው። ጌታ ግን ያለው ምንድን ነው? የሚያስጨንቅ ነገር አለ? አዎ አለ። ችግሮች አሉ? አዎ አሉ። የጎደለ ነገር አለ? አዎ የጎደለ ነገር አለ። ህመም አለ? ህመም አለ። ግን ሊቀደም የሚገባው በመጀመሪያ የእግዚአብሔርን እጅ መፈለግ ሳይሆን መጀመሪያ ሊቀደም የሚገባው የእግዚአብሔርን ፊት እንድንፈልግ ጌታ ኢየሱስ ክርስቶስ አስተምሮናል። አስቀድመን የእግዚአብሔርን ፊት እንድንፈልግ እግዚአብሔርን ማወቅ፣ በክብሩ ማወቅ፣ በታላቅነቱ ማወቅ፣ በኃያልነቱ ማወቅ፣ በገናናነቱ ማወቅ፣ በጸሎታችን ውስጥ ይሄ ሊገለጥ ይገባል። ምንድን ነው የሚለን? በሰማይ የምትኖር ብሎ ነው የሚጀምረው ጌታ ኢየሱስ ክርስቶስ። እግዚአብሔር በሰማይ የሚኖር ነዋሪ አምላክ ነው። እግዚአብሔር ፍጹም አፍቃሪ አባት ነው። እግዚአብሔር ስሙም ደግሞ የተቀደሰ አምላክ ነው። ክብር ይሁንለት። በሰማይ የምትኖር አባታችን ሆይ፣ በሰማይ ሲል እግዚአብሔር የማይደረስበት ሩቅ የሆነ በምንም መልኩ በምንም ታምር በየትኛውም የመገናኛ የመጓጓዣ ነገሮች ልንደርስበት የማንችል አምላክ እንደሆነ እናያለን። ሩቅ ነው እግዚአብሔር። በነገራችሁ ላይ እግዚአብሔር ወዶና ፈቅዶ ወደኛ ወረደ እንጂ እግዚአብሔር ወዶና ፈቅዶ ወደኛ መጣ እንጂ እግዚአብሔር የማይደረስበት ሩቅ ነው። በሰማይ ያለ ነው። በሰማይ ያለ ነው። እስካሁን ያንን ቦታ የደረሰበት የለም። ግን ዛሬኛ እግዚአብሔር ይመስገን ሩቅ የሆነው አምላክ ቅርባችን ሆኖ እንመለከተዋለን። በመሆኑም ልዑል ጌታ ነው፣ ሁሉን የሚችል በሁሉም ላይ ስልጣን ያለው ሁሉን የሚገዛ ያልተሰወረበት ምንም እያንዳንዱ ነገር ግልጥ የሆነ አምላክ ነው። እሱ ብቻ አይደለም፣ የፍጥረታት ሁሉ አምላክና ጠባቂ ነው። ወደዚህ አምላክ ነው የምንጸልየው፣ ልዑል ወደ ሆነው አምላክ፣ በሰማይ ወዳለ የፍጥረታት ሁሉ አምላክና ጠባቂ ወደ ሆነ። እሱ ብቻ አይደለም፣ የሁሉ ገዢና መሪ የሆነ መነሻችን ላይ ሁሉም ሃይማኖቶች ጸሎት አላቸው ብለናል፣ ይጸልያሉ ብለናል። ግን ሁሉ ቦታ የሉም፣ ሁሉን መግዛት አይችሉም፣ ሁሉ አይነት እውቀት የላቸውም። የእኛ አምላክ ግን ልዑል ነው። የእኛ አምላክ ግን ሁሉን የሚያውቅ ነው፣ የሁሉ ጠባቂ ነው። የእኛ አምላክ ግን የሁሉ ገዥና መሪ ነው። ወደ እግዚአብሔር በጸሎት ስንቀርብ ይህን ባህሪውን እያሰብን ልንቀርብ ይገባል። በዚህ ባህሪው እየተደነቅን ይህንን ለዚህ ባህሪው እውቅና እየሰጠን ልንቀርብ ያስፈልጋል ማለት ነው። ወደ ሁሉን ቻይ አምላክ ፊቱን መፈለግ፣ ወደዚህ እንድንቀርብ ደግሞ እድል የሰጠን እግዚአብሔር የተባረከ ይሁን። ሁሉን ወደሚችል፣ ሁሉን ወደሚቆጣጠር፣ ሁሉን ወደሚገዛ አምላክ እንድንቀርብ እድል የሰጠን እግዚአብሔር የተባረከ ይሁን። ሮሜ ምዕራፍ 5:2 ላይ የእግዚአብሔር ቃል እንደዚህ ይላል። ሮሜ ምዕራፍ 5:2 በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናልና በእግዚአብሔርም ክብር ተስፋ እንመካለን። ወደዚህ ክብር ወደዚህ ጸጋ መግባትን በእምነት አግኝተናል። ይህን የሰጠን ጌታ ነው። ይህን የሰጠን አባት ነው። ስለዚህ ልክ ስንንበረከክ በሰማይ ያለ አምላካችንን እያሰብን እንንበረከክ። ከዛ በኋላ አባታችን ሆይ ይላል። በሰማይ የምትኖር አባታችን ሆይ፣ አባታችን ሆይ የሚለውን አርግ ስንመለከት እግዚአብሔር ለእኛ በጣም ቅርብ የሆነ አምላክ። እንደ አምላክ ሩቅ ነው። እንደ አምላክ ምጡቅ ነው። እንደ አምላክ አይደረስበትም። እንደ አባት ደግሞ በጣም ቅርብ ነው ለእኛ። እንደ አባት ለእኛ በጣም የቀረበ ነው። በነገራችሁ ላይ በምድር ላይ ለመጀመሪያ ጊዜ እግዚአብሔርን አባት ብሎ የጠራው ጌታ ኢየሱስ ክርስቶስ ነው። አባት ብሎ ጠርቶ እኛም አባት ብለን እንድንጠራ ያደረገን ጌታ ኢየሱስ ክርስቶስ ነው።
አባት ስለሆነ ደግሞ ለልጆቹ ያስባል ያስብልናል። አንዳንድ ጊዜ አንዳንድ ሁኔታዎች ውስጥ እንገባና አንዳንድ ጊዜ በአንዳንድ ሁኔታዎች ውስጥ እንወጣጠርና ለኛ የማያስብልን አድርገን ልንቆጥር እንችላለን። ጠላትም ይል ያወራን ይችላል፣ አያስብልሽም እንዲህ ሊለን ይችላል፣ አያስብልህም ሊል ይችላል። እግዚአብሔር ግን አባታችን ስለሆነ ያስብልናል። ማሰብ ብቻ ሳይሆን እግዚአብሔር አባታችን ስለሆነ ለልጆቹ እንክብካቤ ያደርጋል፣ ይንከባከበናል፣ በሚያስፈልገን ሁሉ ከጎናችን ይሆናል። እግዚአብሔር አባታችን ስለሆነ በልጆቹ ዙሪያ አለ፣ በልጆቹ ዙሪያ ይቀጥራል፣ ልጆቹን ይከባቸዋል። ስለዚህ ነው በመዝሙር 91 ላይ የእግዚአብሔር ቃል በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የተባለው። እሱ በላባዎቹ ሊጋርደን በክንፎቹ ሊጋርደን ሊጠብቀን የሚችል አባት ነው። እግዚአብሔር ለልጆቹ የሚያስፈልጋቸውን የሚያውቅ የቅርብ አምላክ ነው። እግዚአብሔር የቅርብ አምላክ ነው። ይህ በእውነት ከገባን በልባችን ልንረጋጋ በእርሱ ላይ ብቻ ልንደገፍ ያስችለናል። እግዚአብሔር ቅርቤ ነው፣ ሩቅ አይደለም። እያንዳንዷን ነገር ሰባራ የሆነች ትናንሿን ነገር ስለ እኔ ጉዳይ ያውቃል። እግዚአብሔር ልዑል ነው፣ ጌታ ነው፣ ምጡቅ ነው፣ ሩቅ ነው፣ ኃያል ነው፣ ታላቅ ነው፣ ደግሞ የኔ አባት ነው። የቅርብ አባቴ ነው። አባቴ ብቻ ሳይሆን ደግሞ አፍቃሪ አባቴ ነው። በዚህ ጊዜ የትኛውም ነገር ውስጥ ብንሆን፣ የትኛውም ነገር ቢሰማን፣ የትኛውም የሚያስፈራ ነገር ዙሪያችንን ቢከበን እግዚአብሔር ከኛ ጋር ነው። በዚህ ጊዜ የትኛውም ነገራችንን ሊሰማን፣ ከየትኛውም ሸክም ሊያሳርፈን፣ የትኛውንም እንቆቅልሽና ቋጠሮ ሊፈታልን የሚችል አባትና አምላክ እንዳለን ገብቶን እንጸልያለን። አባትነትን እያሰብን ስንጸልይ በፍርሃትና በጥርጣሬ መሆን የለበትም። በደስታ ስሜት ውስጥ በእግዚአብሔር መንፈስ ደስታ ስሜት ውስጥ ሆነን ነው የምንጸልየው። አባትነቱ በጣም ሲገባን እንረጋጋለን። ቅርባችን መሆኑን ሲገባን እንረጋጋለን። ልጆቻችን የኛ አጠገባቸው መሆን የበለጠ ኮንፊደንስ ይሰጣቸዋል፣ የበለጠ መረጋጋት ያያሉ አጠገባቸው ነንና። አባታችን ሆይ ብለን ስንጸልይ ልባችን ከማረፉም በላይ ሐሴትና ደስታ ውስጣችን ይፈሳል። አባታችን ሆይ ብለን ስንጸልይ ያንን ስናስብ ወንድሞችና እህቶች እንዳሉን እያሰብን እንጸልያለን። አባት ካለ ልጆች አሉ፣ ልጆች ካሉ ወንድሞች አሉን፣ እህቶች አሉን። አባታችን ሆይ ብለን ስንጸልይ ሁሉን በአንድነት የሚሰማ ለሁሉም አንድ የሆነ አባት አለን ማለት ነው። ከጸሎቱ ሐሳብ ስንነሳ የብዙ ቁጥር ነው። አባቴ ሆይ አይደለም እያለ እንምንጸልየው፣ አባታችን ሆይ ነው፣ የብዙ ቁጥር ነው። አባታችን ሆይ ብለን ስንጸልይ በዓለም አቀፍ ደረጃ ካሉት የእግዚአብሔር ቅዱሳን የክርስቶስ አካል ከሆነችው ቤተክርስቲያን ጋር ህብረት እያደረግን እንደምንጸልይ፣ ህብረታችን ዓለም አቀፋዊ እንደሆነ፣ ሰፊ እንደሆነ፣ ብዙስ እንደሆነ ከቻይናው ጋር፣ ከህንዱ ጋር፣ ከአሜሪካው ጋር፣ ከኢትዮጵያ፣ ከአፍሪካው ጋር፣ ከተለያየ ጋር የሚሰማን አባት እንዳለን እያሰብን እንጸልያለን። ህብረታችን እሱ ነው። በእግዚአብሔር ፈቃድ ውስጥ ሆነን የምንጸልየው ከሆነ ምላሹም በአንድም ይሆን በሌላ ሳናስበውም ባናቀውም የብዙዎችን ሸክም እየተጋራን ነው፣ ለብዙዎች እየጸለይን ነው። እግዚአብሔር በየጊዜው ሪፖርት አያደርገንም እንጂ ተንበርክከን አባታችን ሆይ ብለን ስንጸልይ ሩቅ ምስራቅ ያለው፣ አፍሪካ ያለው፣ ኤዥያ ያለው ሰው ችግሩ ይፈታል። እኛ ስንንበረከክ፣ እኛ በእግዚአብሔር ፊት ስንሆን፣ ክብር ሁሉ ለእግዚአብሔር ይሆን። ጸሎታችን አባታችን ሆይ ብለን ስንጀምር እግዚአብሔር የሚያስበውን ጉዳዮች ቅድሚያ ሰጥተን እናስባለን ማለት ነው። አባታችን ከሆነ የቅርባችን ከሆነ የሚያቅ ከሆነ ለምንድን ነው የምንጸልየው የሚሉ ሰዎች አሉ። አንዳንድ ሰዎች በተለይ ደግሞ ማቴዎስ ወንጌል ምዕራፍ 6 ቁጥር 8ን አንስተው ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል የሚለውን ሐሳብ። አባታችን ሁሉን የሚያቅ ከሆነ ሁሉን የሚረዳ ከሆነ እኛ በፊቱ የመጸለያችን ጉዳይ አባታችን ሆይ ብለን የመጫዋችን ጉዳይ ምንድን ነው ፋይዳው ሊባል ይችላል።
ትልቁ ምክንያት እግዚአብሔር ከእርሱ ጋር ህብረት የምናደርግበት አንዱ መንገድ ጸሎት ስለሆነ ነው። እግዚአብሔርን የምንሰማበት፣ እግዚአብሔርን የምናይበት፣ እግዚአብሔርን የምናከብርበት መንገድ ስለሆነ ነው የምንጸልየው። በእግዚአብሔር በጸለያችን መጠን በትዕግስት እንሞላለን። የሚጸልዩ ሰዎች ትዕግስት በህይወታቸው እየተገለጠ ይመጣል። ትዕግስተኞች እየሆኑ ነው የሚመጡት። አባታችን ሆይ ብለው ተንበርክከው የሚጸልዩ ሰዎች የትዕግስት ባለጠጎች ይሆናሉ። አቅማቸው ያድጋል። የሚጸልዩ ሰዎች ትዕግስተኛ ይሆናሉ፣ ትዕግስትንም ይማራሉ። አባታችን ሆይ ብለው በጸሎት በቀረቡ መጠን በእግዚአብሔር ላይ ያለን እምነት እየጨመረ ይመጣል። መታመናችን፣ መደገፋችን እየጨመረ ይመጣል። አባታችን ሆይ ብለን በፊቱ በጸለይን መጠን እግዚአብሔር የልጆቹን ጸሎት የሚሰማ መሆኑን ለብዙዎች እያወጅን እንመጣለን፣ እየተናገርን እንመጣለን። አባታችን ሆይ ብለን በጸለይን መጠን ልጅ በመሆናችን ይበልጥ እየተደሰትን እግዚአብሔርን እያከበርን እንመጣለን። ቀጥሎ ያለው ነገር እንደዚህ ነው። ስምህ ይቀደስ፣ ስምህ ይቀደስ። እግዚአብሔር ሆይ ስምህ ይቀደስ ብለን ስንጸልይ ልዑል የሆነው አምላክ የሁሉ ማዕከል ሁን፣ ሁሉን ግዛ፣ ሁሉን ተቆጣጠር፣ ሁሉ ያንተ ይሁን እያለን ነው። ስም ይቀደስ ብለን ስንጸልይ እግዚአብሔር ሆይ የነገር መነሻውና መድረሻው አንተ ነህ እያለን ነው። በእኛ ላይ አምላክ እንደሆነ እንዲታወቅ እያወጅን ነው። ቅዱስ ስንል ስም ይቀደስ ስንል የቤተ ክርስቲያን ሁሉ ገዢና መሪ አንተ ነህ እያልን ነው። ጌታ የቤተ ክርስቲያን ገዢ ነው። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የእግዚአብሔር መሆኗን ሐዋርያው ጳውሎስ የኤፌሶንን መሪዎች ጠርቶ በሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይ በደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ አለ። ስም ይቀደስ ስንል ቤተ ክርስቲያን የእግዚአብሔር ናት እያልን ነው። ቤተ ክርስቲያን የሚቆጣጠራት አለ እያልን ነው። ቤተ ክርስቲያንን የሚመለከታት አለን እያልን ነው። ስም ይቀደስ ብለን ስንጸልይ ቤተ ክርስቲያን ያንተ ናት፣ ያንተ ናት፣ እኛ ደግሞ ያንተ ነን እያልን ነው። ስም ይቀደስ ብለን ስንጸልይ አንተ የአጽናፈ ዓለሙ ጌታና ገዢ ነህ ማለታችን ነው። ጌትነቱን እያወጅን ነው። ከጌታ ውጭ የሚሆን ነገር እንደሌለ እየተናገርን ነው። ስም ይቀደስ ብለን ስንጸልይ አንተ ሁሉን የምትገዛ፣ ሁሉን የምታውቅ፣ በሁሉም ላይ ስልጣን ያለ አንተ ነህ እያልን ነው። በሁሉም ላይ ስልጣን ያለ አምላክ እና ስግደት የሚገባህም ደግሞ አንተ ነህ እያልን ነው። ስግደት የሚገባው ስም ይቀደስ ብለን ስንጸልይ የሆነው ሁሉ በአንተ ነው የሆነው፣ የሚሆነው ሁሉ በአንተ ነው የሚሆነው፣ ክብር ሁሉ ለአንተ ነው የሚገባህ እያልነው ነው። ኢየሱስ እዚህ ላይ እያሰበ ያለው በህይወት በምንኖርበት ጊዜ ሁሉ እያንዳንዱ ነገር በእግዚአብሔር መጀመሩን ነው። እግዚአብሔር በህይወታችን የማይጀምረው ደግሞም የማይፈጽመው ምንም ታሪክ የለም። በእግዚአብሔር እውቅና ውስጥ ሆነን ነው የምንጸልየው። ስም ይቀደስ ስንል እውቅና እየሰጠ ነው፣ ታላቅነቱን እየተናገርን ነው የምንጸልየው። ያንን እንረዳለን። ከዚህ በተጨማሪ ስም ይቀደስ ስንል ራስህን ግለጥ፣ ራስህን አሳይ፣ ራስህን አስታውቅ። በአካባቢ ነቢያቱም ይህን ይሉ ነበር፣ የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ ይሉ ነበር። ራስህን አሳይ፣ ስም ይቀደስ፣ ስምህ ይለይ፣ ከስሞች ሁሉ የተለየ ስም ያንተ ስም ነውና። ስም ይቀደስ ስንል አንተ ብቻ ታይ፣ አንተ ብቻ ክብር ማለታችን ነው። ክብር ለቅዱስ ስሙ ይሁንለት። ስም የማንነት መታወቂያና መገለጫ ነው። ቀደሰ ማለት ለየ ማለት ነው። ይቀደስ ሲባል ይለይ ማለት ነው። የእግዚአብሔር ቅድስና እያወጅን ስም ይቀደስ ብለን ስንጸልይ የምንጸልየው ነገር ሁሉ በእግዚአብሔር ፊት ተሰሚነት ይሆናል። በነገራችሁ ላይ እግዚአብሔር በብሉይ ኪዳን እስራኤላውያኖችን የወቀሰበት ጉዳይ አለ። ስለ ስሙ የወቀሰበት ጉዳይ አለ። ሕዝቅኤል ምዕራፍ 36 ቁጥር 23 ላይ ሕዝቅኤል 36 23 ላይ አዲሱ መደበኛ ትርጉም እንደዚህ ይላል፣ በአሕዛብ መካከል የረከሰውን እናንተ በእነርሱ ዘንድ ያረከሳችሁትን የታላቁን ስሜን ቅድስና አሳያለሁ፣
ከዚያም አይናቹ እያየ በእናንተ አማካኝነት ራሴን ቅዱስ አድርጌ ስገልጥ አህዛብ እኔ እግዚአብሔር እንደሆንኩ ያውቃሉ ይላል ጌታ እግዚአብሔር። እናንተ ያረከሳችሁትን እናንተ ያጎደፋችሁትን ስሜን እኔው ራሴ ቀድሰዋለሁ ይላል። ጌታ ስሙን ይቀድሳል። ጌታ ስሙን እንድንቀድስ ይፈልጋል። ስለዚህ ነው ስሙ ይቀደስ ብላችሁ ጸልዩ ያለው። እንደዚሁም በሕዝቅኤል 39:7 ላይ የእግዚአብሔር ቃል እንደዚህ ይላል። ሕዝቅኤል 39:7 ቅዱስ ስሜ በሕዝቤ በእስራኤል ዘንድ እንዲታወቅ አደርጋለሁ። ቅዱስ ስሜ በእስራኤል ዘንድ እንዲታወቅ አደርጋለሁ። ከእንግዲህ ወዲህ ቅዱስ ስሜ እንዲናቅ እንዲቃለል አልፈልግም። አህዛብ እኔ እግዚአብሔር የእስራኤል ቅዱስ እንደሆንኩኝ ያውቃሉ እንዲያውቁም አደርጋለሁ ይላል እግዚአብሔር። ስም ይቀደስ ስንል በኑሯችን፣ በሕይወታችን፣ በእርምጃችን፣ በንግግራችን ሁሉ የእግዚአብሔርን ስም ልንድቀድስ ይገባል። ስም ይቀደስ ብለን ስንጸልይ እኛ አንተ እንዳወቅንህ በዙሪያችን ያለው ሁሉ አንተን ይወቅህ እያለ ነው። እኛ አንተን እንዳወቅንህ በዙሪያችን ያለው ሁሉ ከኛ የተነሳ ይወቅ ማለታችን ነው። ከዚህ የተነሳ በጸሎት ወደ እግዚአብሔር ፊት በምንቀርብበት ጊዜ የእርሱን መታወቅ እየናፈቅን እንቀርብ። እግዚአብሔር እንዲታወቅ፣ በሕይወታችን እንዲታወቅ፣ በሕይወታችን እንዲገለጥ ስንሄድ የእግዚአብሔር ጠረን፣ የእግዚአብሔር ሽታ፣ የእግዚአብሔር መዓሳ ያለፍንባቸውን መንገዶች እንዲያውድ ልክ እንደ አሮን። አሮን በአንድ መንደር ላይ በሚያልፍበት ሰዓት ሽታው ይሸታል፣ ከርቤው ይሸታል፣ ሽቶው ይሸታል፣ ሰዎችን ያውዳል። በዚያም ኩል አሮን አልፏል ይባላል። ልክ እኛም እንደዚሁ በገበያው ስናልፍ የእግዚአብሔር ጠረን እንዲሸት እንዲታወቅ በእያንዳንዱ ቦታ የእግዚአብሔር ነገር እንዲታወቅ ስሙን በሕይወታችን እንድንቀድስ ያስፈልጋል። እንደ ቅድስናው መጠን ስንኖር በእግዚአብሔርና በእኛ ዙሪያ ባለው ሕዝብ መካከል እግዚአብሔር ይከበራል። ስም ይቀደስ ስንል በእያንዳንዱ እርምጃችን የእግዚአብሔር ማንነት ይጉላ ይውጣ ማለታችን ነው። ስም ይቀደስ ብለን ስንጸልይ እግዚአብሔር ሆይ ላንተ ክብር ብቻ ኖራለሁ እያልን ነው። ዛሬ ብዙዎች በራሳቸው ክብር ተታለው የእግዚአብሔርን ክብር ችላ ያሉበት ዘመን ነው። ብዙዎች ስማቸውን ለማስጠራት ደፋ ቀና የሚሉበት፣ የነሱ ዝና እንዲወጣ ደፋ ቀና የሚሉበት ጊዜ ነው። ስም ይቀደስ ስንል ግን በንግግሬ፣ በስብከቴ፣ በዝማሬ፣ በጸሎቴ አንተ ክብር ማለታችን ነው። ስም ይቀደስ ብለን ስንጸልይ እግዚአብሔር ለሚያስበው ነገር ቅድሚያ እንስጥ ነው ለእግዚአብሔር ሐሳብ። ስም ይቀደስ ስንል ከእግዚአብሔር አባታችን ጋር ጤናማ ግንኙነት ይኑረኝ ማለታችን ነው። እግዚአብሔርን የሚያስከፋ እግዚአብሔርን ከሚያሳዝን ነገር እንራቅ እያለ ነው። ስም ይቀደስ ብለን ስንጸልይ ከወንድምና ከእህቶቻችን ጋር ያለን ግንኙነት ጤናማ ይሁን። በፍቅር እንመላለስ። ወንድሜ ልውደደው፣ እህቴ ልውደዳት፣ ለሷ ልኑር፣ ለሱ ልኑር እያለን ነው የምንጸልየው ማለት ነው። ስም ይቀደስ ብለን ስንጸልይ በማያምኑ ሰዎች መካከል አንተን በመግለጥ ልመላለስ፣ ስለአንተ በማውራት ልመላለስ ማለታችን ነው። ስለ ስሙ መቀደስ እናስብ፣ ስለ መልካምነቱ እንናገራለን። እግዚአብሔር መልካም አምላክ ነው። እህቴ ሆይ እግዚአብሔር ላንቺ መልካም አምላክ ነው። ወንድሜ ሆይ እግዚአብሔር ላንተ መልካም አምላክ ነው። ስለ ስሙ ቅድስና ስናስብ፣ ስለ ቅድስናው ስናስብ አንተ ትልቅ ነህ፣ ትልቅነትህን ደግሞ እውቅና ሰጣለሁ ልንል ይገባል። ስም ይቀደስ ስንል የሚከብደን ነገር አይኖርም። ስሙ ነዋ ትልቅ፣ ስሙ ነዋ ክቡር፣ ስሙ ነዋ ኃያል። ስም ይቀደስ ስንል እኔ ከዓለም ምኞት ከአይን አምሮት ራሴን እጠብቃለሁ ማለት ነው። ከዓለም ጋር ተደባልቅ ያልኖርም፣ ዓለምን አልመስልም፣ አንተንና ልጅን ኢየሱስ ክርስቶስን ለመምሰል ራሴን አዘጋጃለሁ ማለታችን ነው። ስለዚህ ነው አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 ላይ የእግዚአብሔር ቃል እንደዚህ ያለው። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 ዓለምን ወይም በዓለም ያለውን ማንኛውንም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ
የስጋ ምኞት የአይን አምሮትና የኑሮ ትምክት ከዓለም እንደሆነ እንጂ ካብ የሚመጣ አይደለም። ካባታችን አላገኘነው። አባታችን ሆይ ስም ይቀደስ የምንለው ጌታ ካባታችን አላገኘነው። በሰማይ ያለ ሩቅ አምላክ እግዚአብሔር የማይደረስበት ምጡቅ አምላክ እግዚአብሔር ነገር ግን ከልባችን በጣም የቀረበ የቅርብ አባታችን አፍቃሪ አባታችን መሆኑን ተገንዝበን እኛም ደግሞ ስሙን ልንቀድስ ስሙን ልናከብር ይገባል ማለት ነው። በሁለተኛ ነጥብ የምናየው በጸሎት የእግዚአብሔርን ፊት በመንፈልግበት ጊዜ የምናየው ሁለተኛ ነጥባችን መንግስት ተምጣ ይላል። መንግስት ተምጣ፣ የእግዚአብሔር መንግስት ተምጣ፣ የእግዚአብሔር መንግስት ትግዛ፣ የእግዚአብሔር መንግስት ትቆጣጥር፣ እኔን ትቆጣጥር፣ ቤተክርስቲያንን ይቆጣጥር፣ ዓለምን ይቆጣጥር፣ የሚያምነውን የማያምነውን የእግዚአብሔር መንግስት መጥቶ እግዚአብሔር ይቆጣጥር ማለት ነው። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 11 እስከ 12 እንደዚህ ይላል። እንግዲህ ሁሉን ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል? አሁን በቅድስናና በእውነተኛ መንፈሳዊነት ልትኖሩ ይገባችኋል። ደግሞም የእግዚአብሔርን ቀን እየተጠባበቃችሁ መምጫውንም ልታፋጥኑ ይገባል ይላል። የጌታን መምጣት የምናፋጥነው መንግስቱን በናፈቅን መጠን ነው። የእግዚአብሔርን መንግስት ሆይ ና እያለ ነው። መንግስት እግዚአብሔር ሆይ በምድር ላይ ትሁን ብለን በጸለየን መጠን ነው። መንግስት ትምጣ ብለን ስንጸልይ በቅድስና እመላለሳለሁ፣ በቅድስና እኖራለሁ፣ የጌታን መምጣት በናፍቆት እጠባበቃለሁ እያለን ነው። ሙሽሪት ሙሽራው መጥቶ እስኪወስዳት ድረስ ነጭ ልብሷ እንደለበሰች ነጭ ልብሷን ከሚያሳድፍባት ነገር እየተጠባበቀች ጌታዋን ትጠብቃለች። ዛሬ ላይ ሁለት ነገሮች ከቤተ ክርስቲያን የራቁ ይመስለኛል። እህቶቼና ወንድሞች ሁለት ነገሮችን ቤተ ክርስቲያን ዛሬ ችላ ያለች ይመስለኛል። አንደኛው የክርስትና ህይወት በቅድስና ኑሮ መገለጥ እንዳለበት ችላ ያለች ይመስለኛል። ከስብከታችን ጠፍቷል ተቀደሱ የሚል ቅድስና ለእግዚአብሔር የሚል ሐሳብ ከብዙ አገልጋዮች የጠፋ ይመስለኛል። ሁለተኛ ጌታ ሊመጣ ነው በደጅ ነው የሚል ስብከት ብዙ አንሰማም። መንግስቱን የሚናፍቅ ህይወት እየራቀን ነው። እህቶቼና ወንድሞች መንግስት ትምጣ ብላችሁ ጸልዩ። ናፍቁት የእግዚአብሔርን መንግስት። ሰው የእግዚአብሔርን መንግስት ሲናፍቅ በቅድስና ይኖራል። ሰው የእግዚአብሔርን መንግስት ሲናፍቅ በትህትና ይኖራል። ሰው የእግዚአብሔርን መንግስት ሲናፍቅ እግዚአብሔርን በመፍራት ይኖራል። እግዚአብሔርን በማክበር ይኖራል። እነዚህ ሁለት ነገሮች ለቤተ ክርስቲያን የጀርባ አጥንቶች ናቸው። ቤተ ክርስቲያን ታፈራ ዘንድ፣ ቤተ ክርስቲያን በአካባቢ ያሉትን ነገሮች መውረስ ትችል ዘንድ፣ ተጽዕኖ መፍጠር ይቻል ዘንድ ንግግራችን እንደ ቃሉ ቃላችን እንደ ንግግራችን ሊሆን ያስፈልጋል። እግዚአብሔርን በሚያስከብር እርምጃ፣ እግዚአብሔርን በሚያስደስት እርምጃ እንራመድ ዘንድ እግዚአብሔር ይፈልጋል። መንግስት ትምጣ ብለን ስንጸልይ የዓለም ፍጻሜ ይሁን እያልን ነው። ይብቃ ይሄ ውጥንቅጡ፣ ይብቃ ይሄ የነገሩ እያልን ነው። የእግዚአብሔር መንግስት እንድትመጣ ስንጸልይ ጌታ ኢየሱስ ዳግመኛ ተመለስ ቶሎናለን እያልን ነው። በመጀመሪያይቱ ቤተክርስቲያን በሐዋርያቱ ጌታችን ሆይ ቶሎና ማራናታ የሚል ጸሎት ይበዛ ነበር። እስቲ አንድ ቆም ብላችሁ አስቡ። ስለ ጌታ ምጽአት ስብከት ከሰማችሁ ስንት ጊዜያችሁ ነው? እንደኔ ከሆናችሁ አጥብቃችሁ ጸልዩ። እኔ ከሰማው ቆይቻለሁ። ጌታ ሆይ ና ማራናታ የሚል ድምጽ ከሰማው ቆይቻለሁ። ከቤተክርስቲያን የአዲስ ኪዳን መጽሐፍትን ስንመለከት በአብዛኛው የአዲስ ኪዳን መጽሐፍ ስለ ጌታ ኢየሱስ ክርስቶስ ሳይጠቅሱ መምጣት ሳይጠቅሱ አላለፉም። ለምሳሌ አንድ የአዲስ ኪዳን መጽሐፍ እንኳን ብናነሳ፣ አንድ የመጽሐፍ ቅዱስ ክፍል ብናነሳ፣ አንደኛ ተሰሎንቄን ብናነሳ፣ አንደኛ ተሰሎንቄ አምስት ምዕራፎች አሉት። አምስቱ ምዕራፎች ሐዋርያ ጳውሎስ ሲዘጋ በጌታ መምጣት ነው የዘጋው።
ለምሳሌ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 አንደኛ ተሰሎንቄ ምዕራፍ 3 ቁጥር 13 አንደኛ ተሰሎንቄ ምዕራፍ 3 ቁጥር 13 አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 እና ቁጥር 18 አንደኛ ተሰሎንቄ ምዕራፍ 4 ከ17 እስከ 18 አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እነዚህ 6 ጥቅሶች በአምስት ምዕራፍ ውስጥ ጌታ ኢየሱስ ክርስቶስን የመምጣቱን ነገር የሚናፍቁ ሐሳቦች ናቸው። መንግስት ተምጣ ብለን سنጸልይ ይህ ክፍለ ዘመን ተደምድሞ በጽድቅ የተሞላ የእግዚአብሔር ዘመን እንዲመጣ እየጠየቅን መሆኑን እንገነዘባለን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 እንደዚህ ነው የሚለው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 እኛ ግን ጽድቅን የሚኖርበትን አዲስ ሰማይና አዲስ ምድርን በተስፋ ቃሉ መሰረት እንጠብቃለን ይላል። ይመጣባበክ ዛሬ እናንተ ዘንድ እንዴት ነው? ይመጣባበክ በቃ የጌታን መጠበቅ አዲስ ሰማይና አዲስ ምድር እንዲመጣ ኢትዮጵያ ላይ አቶ መስፍን ወንጌላዊ መስፍን የሚባሉ ነበሩ። ምናልባት የሩቅ ሰው ስለሆኑ ካላውቃችሁ ታላቅምና ለመስበክ ጉባኤ ላይ ሲቆሙ ማራናታ ነው የሚሉት የመጀመሪያ ቃላቸው እሱ ነው። እና ስማቸው ማራናታ ሆኖ ቀረ። አቶ ወንጌላዊ መስፍን አይደለም ይባል ማራናታ ይባላሉና ማራናታ የሚል መጽሐፍም ጽፈዋል። ሃሌሉያ! ጌታ ኢየሱስ ክርስቶስ ይመጣል። አሜን። ኢየሱስ ይመጣል። አሜን። ወገኖቼ እንዳለቀስን አንቀርም። እንደተሳቀቀን አንቀርም። እንደጨነቀን አንቀርም። እስከመቼ ይያልን አንቀርም። ሃሌሉያ! ኢየሱስ ይመጣል። ማራናታ! ኢየሱስ ይመጣል። ናፍቆኛል። ለኔ ናፍቆኛል። ብዙ ነገር ይዞናል። መምጣቱን እንዳናስብ ወደታች የሚጎትተን ነገር አለ። ያንን ነገር ሳላደርገው ያንን ነገር ሳልፈጽመው ይሄን ነገር ሳልሰራ ወደዚህ ሳልመጣ እንዲህ ሳላደርግ ይያልን ስለ ጌታ መምጣትም ትተናል። ጌታ ኢየሱስ ክርስቶስ ግን ጸሎታችን ውስጥ በቅድሚያ እንድንናገር ያደረገው መንግስት ትምጣ፣ መንግስት ትምጣ፣ ኢየሱስ ይመጣል። ማራናታ! አሜን። አዎ፣ መንግስት ትምጣ ብለን سنጸልይ የእግዚአብሔር መንግስት የሰዎችን ልብ ይግዛ ማለታችን። የሰዎችን ልብ ይግዛ። የሰዎች ልብ ዛሬ ውጭ አይደለም፣ በቤተ ክርስቲያን ውስጥ የብዙ ሰዎች ልብ አልተገዛም ለጌታ። በራሳቸው ልብ በራሳቸው ፈቃድ የሚሄዱ ባሻዳሪ ትውልድ የበዛበት ዘመን ነው። ለእግዚአብሔር ሐሳብ ሳይሆን እንደራሱ ሐሳብ የሚናገር ትውልድ የበዛበት ነው። ዛሬ ትውልዳችንን ለመገሰጽ ያቃተም ዘመን ነው። ዛሬ ትውልዳችንን ተመለስ ለማለት ያቃተን ዘመን ነው። ማን ነው ዲሲፕሊን አድርገ ነው በቤተክርስቲያን ቁጭ ብሎ እኛንም ይጣብቃል? አፍንጫ ላስ ብሎ ወደ ሌላው አጥቢያ ወደ ሌላው ቤተክርስቲያን ይሄዳል? ዲሲፕሊን ስናደርገው አጥፍቶ አጥፍተሃል ብለው መሪዎች ሲጠሩት ተንበርክኮ አጥፍቻለሁ ይቅርበሉኝ የሚል ለመሆኑ ማን ነው? ማን ነው? ወንድሞቼና እህቶቼ እግዚአብሔር የሚገስጹንን ሰዎች አያሳጣን። አሜን። እግዚአብሔር የሚመክሩ ሰዎችን አያሳጣን። ኦ ሃሌሉያ! ስለተመከርን ነው ዛሬ ያለነው። ስለተገሰጽን ነው ዛሬ ያለነው። አጥፍተሃል ስለተባልኩኝ ነው ያለሁት ዛሬ። ጥፋቴን የነገሩኝ ሰዎች ስላሉ ነው ዛሬ በሕይወት ያለሁት እያገለገልኩ ያለሁት። እግዚአብሔር ይመስገን። ይኸው ጌታን ሳገለግል 35ኛ ዓመቴን ይዣለሁ። በእነዚህ 35 ዓመቶች ብዙ ጊዜ አጥፍቻለሁ። ብዙ ጊዜ ተሳስቻለሁ። ብዙ ጊዜ ወድቄያለሁ። ግን መክረው ገስጸው የመለሱኝ አባቶች ስለነበሩ ነው ዛሬም እያገለገልኩ ያለሁት። አሜን። ቆም ብለን እናስብ እስቲ። ሰዎች ዛሬ ሲገሰጹ ጌታ ይባርክ አብ ወንድሜ ስለገሰጽከኝ አመሰግናለሁ ይላል? ስለኔ ምን አገባ ብሎ ነው ረግጦንም ሄደው? ምክንያቱም ዛሬ ባሻዳሪ ትውልዶች አሉ። እንደፈለጉ ነው የሚኖሩት። ላንደበታቸው ላፋቸው ለከት የሌላቸው ስርዓት የሌላቸው ናቸው ያሉት።
ስራት የሌላቸው ነው ያሉት። ስለዚህ በእግዚአብሔር ፊት ሆነን የእግዚአብሔርን መንግስት እንድትመጣ እግዚአብሔርን ስንጠይቀው የሰዎች ልብ ይገዛ ይላል ነው። ልባቸውን ከፍተው አንተን ይስሙ ማለት ነው። እኔ ዛሬ በብዙ የማለክሰውና ማዝ ነው በአገልግሎቴ በእውነት ልቡን ከፍቶ የሚሰማኝ ትውልድ አለ ወይ? መንግስት ተምጣ ስንል ወንድሞቼና አቶቼ እውነተኛ ገዢ በሆነው በእግዚአብሔር ሰዎች ይመሩ ይላል ነው። መንግስት ተምጣ ስንል ይከንቱ ዓለም ያስጨናቂ ዓለም ተጠቅልሎ አንተ በጽድቅ ምትገዛበት ኑሮ ይጀምር ማለታችን ነው። እውነተኛ ገዢ በሆነው በእግዚአብሔር ነው ህይወታችን መገዛት ያለበት። የእግዚአብሔር መንግስት ወደኛ እንዲሁም ወደ ሰዎች እንዲመጣ ስንጸልይ ኢየሱስ ጌታ እንደሆነ መጸለያችን ነው። ጌታ የሚለው ቃል ከአንደበታችን ሳይሆን ከልባችን ይሆናል ማለት ነው። ኢየሱስ ጌታ በሆነበት ስፍራ ሁሉ የእግዚአብሔር መንግስት አለ። ጌታ ኢየሱስ በከበረበት ቦታ ሁሉ የእግዚአብሔር መንግስት አለ። ዛሬ ግን በየመድረኮቻችን ሰዎች ናቸው የከበሩት። እግዚአብሔር ይፈውሰን። አሜን። ዛሬ በየመድረኮቻችን የሰዎች ስም ነው እንጂ የጌታ ስም አይደለም የሚጠራው። መንግስቱ እየገዛች አይደለም። መንግስቱ ስትገዛ እግዚአብሔር መክበር ይጀምራል። እግዚአብሔር ሲከብር ደግሞ ሰላም ይሆናል፣ ጤና ይሆናል፣ ፈውስ ይሆናል፣ መጽናናት ይሆናል። መንግስት ትምጣ ሲባል በኔ ላይ ከክርስቶስ ውጪ ማንንም አይታይ፣ በኔ ላይ ከክርስቶስ ውጪ ማንንም አይግነን፣ በኔ ላይ ከክርስቶስ ውጪ ማንንም ባለቤት አይሁን ይላልን ነው። ሐዋርያው ጳውሎስ በገላትያ ምዕራፍ 2 ቁጥር 20 ላይ እንደዚህ ነው የሚለው። ገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው ይላል። ነን ወይ ወንድሞቼና እህቶቼ? የምታዩት እንደሱ ነው ወይ? እግዚአብሔር እየከበረ ነው ወይ? በጉባኤያችን፣ በጸሎታችን፣ በቤታችን፣ በትዳራችን፣ በልጆቻችን እግዚአብሔር እየከበረ፣ እግዚአብሔር እየገዛ ነው ወይ? እግዚአብሔር ሲገዛ ሰላም ይሆናል። እግዚአብሔር ሲገዛ ይከብራል። እግዚአብሔር ሲገዛ ክብሩ ይገለጣል። እግዚአብሔር ሲገዛ በሕይወታችንም በኑሯችንም የእግዚአብሔር ክብር እየታየ ይመጣል። ለአንዳንድ ሰዎች መንግስት ትምጣ የምትለዋን ጨርፍ አድርጎ መሄድ ነው። ግን መንግስት ትምጣ ስንል ግዛኝ እያል ነው። እየገዛን ነው ወይ? ለእግዚአብሔር የተገዛ ሰው እግዚአብሔርን እያከበረ ይመጣል። ለእግዚአብሔር የተገዛ ሰው ለመሪ እየታዘዘ ይመጣል። ለአገልጋዩ የሚለውን እየሰማ ይመጣል። ለእግዚአብሔር የተገዛ ሰው ፍሬያማና ውጤታማ ይሆናል። ፍቅር ይኖረዋል፣ ትህትና ይኖረዋል፣ እግዚአብሔርን ያከብራል፣ በእግዚአብሔር ይታመናል፣ እግዚአብሔርን ይሰማል፣ እንደ እግዚአብሔር ሐሳብና ፈቃድ ይመላለሳል። ትናፍቃላችሁ እግዚአብሔር እንዲገዛ። ትናፍቃላችሁ እግዚአብሔር መንግስት በመካከላችን በኃይል እንድትሰራ፣ እግዚአብሔር እንደፈቀደ እንዲሰራ። መንግስት ትምጣ ብለን ስንጸልይ የእግዚአብሔር ጽድቅና ፍትህ በምድር ላይ ይግዛ ማለታችን። ይጸሎት በእግዚአብሔር የሰማይና ፍትህን በምድር ላይ አድርግ ይያልን ነው። ወገኖቼ አካባቢያችንን ስንመለከት ምንድነው የምንመለከተው? እናንተ ቶሮንቶ ላይ ምን ተመለከታላችሁ? እኔ አዲስ አበባ ላይ የምመለከተው ልንገራችሁ። አዲስ አበባ ላይ ግፍ አለ። አዲስ አበባ ላይ ጥላቻ አለ። አዲስ አበባ ላይ ምቀኝነት አለ። አዲስ አበባ ላይ ተንኮል አለ። አዲስ አበባ ላይ ራስን መውደድ አለ። ስርዓት አልበኝነት አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 5 ያለው ነገር በኢትዮጵያ ላይ እየታየ ነው። እናንተ ዛም ታያላችሁ። በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህን ወቅ
ያስጨንቃል የመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ ትምክተኞች ይሆናሉ ተሳዳቢዎች ይሆናሉ እግዚአብሔርን የሚፈልጉ አይደለም ተድላን የሚፈልጉ ናቸው አሁን በእኛ ዙሪያ በቤተክርስቲያን ዙሪያ ተሳካለት ተብሎ የሚጨበጨብለት ሰው እግዚአብሔርን የፈራ ሰው አይደለም ለእግዚአብሔር የኖረ ሰው አይደለም በትትና የተመላለሰ ሰው አይደለም መኪና የነዳ ሰው ነው ቤት የገዛ ሰው ነው እግዚአብሔር እየጮኸ ነው እግዚአብሔር ባልከበረበት ቦታ መኪና ብንደዳም ነው አጋለው እግዚአብሔር ባልከበረበት መንግስቱ ባልገዛችበት ቦታ ላይ ቪላ ቤት ውስጥ ያማረ ቦታ ውስጥ ብንቀመጥ ምን አለ ጉባያችን ያሸበረቀ ቢሆን ኪቦርዱ ድራሙ ሙዚቃው ምናምኑ ሁሉ ወንበሩ ያማረ ቢሆን ምን አጋለው እግዚአብሔር ያልገዛበት ቦታ ላይ ሃሌሉያ ዛሬም እግዚአብሔር ይግዛል አሜን እግዚአብሔር ጉባኤያችንን ይግዛ እግዚአብሔር ማንነታችንን ይግዛ እግዚአብሔር ህዝባችንን ይግዛ አሜን የተጠራ ነው ገንዘብ እንድናሳደድ አይደለም የተጠራ ነው መኪና እንድናሳደድ አይደለም የተጠራ ነው የራሳችንን ክብር እንድናሳደድ አይደለም የተጠራ ነው እግዚአብሔርን እንድናከብር ነው አሜን መንግስት ትምጣ ብለን ስንጸልይ እነዚህ ነገሮች በእኛ ህይወት ይሁን ማለት ነው ዛሬ እኮ ሰዎች እኛን አክብሩ ይያሉ ነው ለኛ አንጥፉልን ይያሉ ነው እኛን አጀባ አርጉን ይያሉ ነው በዚህ መካከለ የእግዚአብሔር መንግስት አለች ብየኔ ያላምንም የእግዚአብሔር መንግስት ያለችበት ኢየሱስ የሚታይበት ቦታ ነው አሜን የእግዚአብሔር መንግስት ያለበት ኢየሱስ ከፍ የሚልበት ቦታ ነው አሜን የእግዚአብሔር መንግስት ያለበት በትህትና ምን መላለስበት በጽድቅ ምን መላለስበት በቅድስና ምን መላለስበት ቦታ ነው እግዚአብሔር ይጮሃል ዛሬ ይጮሃል ክብሬ በመካከላችሁ አለው ሄብሎ ይጮሃል ለክብሬ ትክክለኛውን ቦታ ሰጣችኋለሁ ሄብሎ ይጮሃል አሞጽም አንድ ጊዜ ይሄንን ጮህቷል ትንቢተ አሞጽ ምዕራፍ 5 ቁጥር 24 ላይ እንደዚህ ይላል ፍትህ እንደምንጭ ውሃ ጽድቅም እንደማይደርቅ የወንዝ ውሃ ይፍሰስ ይላል በጉባኤያችን የእግዚአብሔር ፍትህ የእግዚአብሔር ጽድቅ የእግዚአብሔር ቅድስና የእግዚአብሔር ክብር ይፍሰስ አሜን የእግዚአብሔር መንግስት ባለበት ስፍራ ሁሉ ጽድቅና ፍትህ አለ ምንም እንኳን ዛሬ ምስቅልቅል ያለ ዓለም ውስጥ ብንኖር ሰዎች ራሳቸውን ቢወዱ ጨካኞች ቢሆኑ ግፈኞች ቢሆኑ እኛ የእግዚአብሔር መንግስት በመናፍቅ ሐሳብ ውስጥ ከተመላለስን ግን ወገኖቼ የጽድቅ ተጽኖ የቅድስና ተጽኖ እግዚአብሔርን የመፍራት ተጽኖ በአካባቢያችን እናመጣለን። አሜን። ይህ ክፍለ ዘመን ጭንቀቱ የበዛበት ካንዱ ጭንቀት ወደ ሌላው ጭንቀት ይሄድንበት ካንዱ ነገር ወደ ሌላ ነገር ይሄድንበት ነው። ለዛሬው የመጨረሻ የማነሳው ሐሳብ መንግስት ትምጣ ስንል ወንጌል ይሰበክ ማለታችን ነው። ሰዎች ወንጌልን ሰምተው በጌታ በኢየሱስ ክርስቶስ ይመኑ ይያልን ነው። ወንጌል ኃይሉ ይታይ ማለታችን ነው። ወንጌል ኃይል አለው። የእግዚአብሔር ወንጌል ኃይል አለው። ወንበዴውን ሰላም ያደርጋል። ማጅራት መቺውን ይለውጣል። አመንዝራውን በጽድቅ ያመላልሳል። የሞተን ከሙታን ያስነሳል። አሜን። ይህ የሚሰራ ወንጌል እኛ ጋር ይሁን ማለት ነው። ጉልበት ያገኝ በጌታ በኢየሱስ ክርስቶስም በአፋቹ የሚነገረው ጉልበት ወንጌል ጉልበት ያገኝ። አሜን። ጉልበት መንግስት ትምጣ ብለን ስንጸልይ ወንጌል ያሸንፍ ይያለን። አሜን። ሐዋርያ ጳውሎስ በሮሜ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል በወንጌል አራፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ዛሬ በቤተ ክርስቲያናችን እናንተ ጋር አላቅም እኔ እዚህ በጣም ብዙ ነገር አቃለሁ ድነዋል ግን ያለም ፍቅር ከነሱ ያልተለየ ድነዋል ያይን አምሮት ካይን አምሮት ያልተገላገሉ እነናል ይላል ወንጌል ተሰብኳል እግዚአብሔር ከዚህ ይጠብቀን አሜን እግዚአብሔር በጽድቅ የሚኖሩ ሰዎችን ይስጠን እግዚአብሔር በቅድስና የሚኖሩ ሰዎችን ይስጠን አሜን እኛም እንጨክን ኛም እንጨክን አንዳንድ ጊዜ ጠንከር ብለን ስንናገር አባላት አታባሩብን ተብሎ ተጀምሯል ደሞ አባላት አታባሩብን መጽሐፍ ቅዱስ ግን ይላል መገሰጽ የሚገባው መገሰጽ አለበት
መመከር ያለበት ይመከራል መቅናት ያለበት ይቀናል መንቆጠጥ ያለበት ይቆነጠጣል እግዚአብሔር ይላል ስለዚህ ወንጌል ይስፋ ማለታችን ነው መንግስት ትምጣ ብለን ስንጸልይ ወንጌል ኃይል ያገኘ ይላል ነው እግዚአብሔር መንግስት ትምጣ ስንል ሰዎች ሁሉ ይዳኑ ይላል ነው ስለዚህ ለወንጌል እንነሳለን ማለት ነው መንግስት ትምጣ ብለን ስንጸልይ ዛሬ እኔ ለአንድ ሰው ወንጌል ሰብካለሁ ይላል ነው በየስፍራው የእግዚአብሔርን ነገር አውጃለሁ ይላል ነው ጌታም በአንድ ወቅት አጥብቆ የተናገረው ስለዚህ ስለ ወንጌል ጉዳይ እንደዚህ ነው ያለው ማቴዎስ ወንጌል ምዕራፍ 9 ከቁጥር 37 እስከ ቁጥር 38 እንደዚህ ነው ያለው መከሩስ ብዙ ነው የመከሩ ሰራተኞች ግን ጥቂቶች ናቸው እንግዲህ ተጨማሪ ሰራተኞች ወደ መከሩ ሥራ እንዲልክ የመከሩን ጌታ ለምኑት መንግስት ትምጣ ስንል ሚሽነሪዎች ይብዙ ይላል ነው ሚሽነሪዎች ይብዙ ሚሽነሪዎች በየቦታው ይላኩ ወንጌል ያልሰሙ ብዙዎች አሉ ወንጌል ያልደረሳቸው ብዙዎች አሉ በነገራችሁ ላይ ሰምተናል ያሉ ሰዎች ዛሬ ወንጌል ያስፈልጋቸዋል ያገለገልነው የሚሉ ሰዎች ዛሬ ወንጌል ያስፈልጋቸዋል ኑሮ ህይወታቸው እንዲለወጥ ስለዚህ ዛሬ ያልነውን ነገር በዚህ ላጠቃልል ምንድነው ያልነው እንግዲህ መንግስት ተምጣ ስንል የዓለም ፍጻሜ ይሆን ይላል ነው መንግስት ተምጣ ስንል የሰዎች ልብ ለእግዚአብሔር ይገዛ ማለታችን ነው መንግስት ተምጣ ብለን ስንጸልይ ጽድቅና ፍትህ ይሁን ይላል ነው መንግስት ተምጣ ስንል ለፍጥረት ዓለሙ ወንጌል ይሰበክ ማለታችን ነው ስለዚህ ዛሬ ያየነው በሰማይ የምትኖር አባታችን ሆይ ስምህ ይቀደስ መንግስት ተምጣ የሚለውን ሐሳብ አይተናልና እግዚአብሔር የሰማነውን ይባርክልን።